የዕለት ተዕለት ኑሯችንን ለማቅለል ሲባል በየቤታችን አለያም ደግሞ በየቢሮአችን ላይ ኮምፒውተሮች አሉ። ሰዎች እነዚህን የኮምፒውተር ቁልፎችን በመጠቀም የተለያዩ መረጃዎችን ዳታቤዛቸው ላይ ያስቀምጣሉ። ስለሆነም አሁን ላይ ግን ሰዎች ጊዜያቸውን ለመቆጠብ ሲባል የኮምፒውተር ሾርት ከት ኪዎችን ሲጠቀሙ ይዘወተራል። እኔም ዛሬ ምርጥ 15 የተባሉ ጊዜያችንን የሚቆጥቡልን የኮምፒውተር ሾርት ከት ኪዎችን ይዤላችሁ ቀርቤያለሁ። መጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ ኢትዮ ኮምፒውተር ስኩልን ሰብስክራይብ አድርጉ። እንዲሁም የኔን ቻናል ሊንክ ዲስክሪፕሽን ላይ አስቀምጬላችኋለሁ። የምለቃቸው ቪዲዮዎች ከተመቻችሁ ሰብስክራይብ ማድረጋችሁን አትዘንጉ። እንዲሁም የደወል ምልክቷን በመጫን የምለቃቸው አዳዲስ ቪዲዮዎች ኖቲፋይ ያደርጋችኋል ማለት ነው። እሺ፣ አንደኛ ኮንትሮል ፕላስ ዜድ። ይህኛው የኮምፒውተር ሾርት ከት ኪ የሚያገለግለን አንዱ ለማድረግ ሲሆን በስተት ይሆናል ወይም እያወቅን የሰራነውን ነገር አንድ ስቴፕ ወደ ኋላ ለመመለስ በቀላሉ ኮንትሮል ፕላስ ዜድን ብንጫን ያገለግለናል ማለት ነው። ሁለተኛ ኮንትሮል ፕላስ ኤ። ብዙ ጊዜ ማይክሮሶፍት ላይ የጻፍን ሊሆን ይችላል አለያም ደግሞ ፎልደሮች ላይ ብዙ ፋይሎችን ኮፒ ለማድረግ አጠቃላይ ሁሉንም ሰሌክት አድርገን ኮፒ ለማድረግ እንቸገራለን። በቀላሉ ግን ኮንትሮል ፕላስ ኤን ብንጫን የጻፍናቸውን ነገሮች አለያም ሁሉንም ፋይሎች አጠቃላይ ሰሌክት ያደርግልናል ማለት ነው፣ ወይም ኦል ሰሌክት ያደርግልናል ማለት ነው። ሶስተኛ ኮንትሮል ፕላስ ሲ። ይህኛው የኮምፒውተር ቁልፍ የሚያገለግለን ሰሌክት ያደረግናቸውን ፋይሎች ኮፒ ለማድረግ ያገለግለናል ማለት ነው። አራተኛ ኮንትሮል ፕላስ ቪ። ይህ የኮምፒውተር ቁልፍ የሚያገለግለው ኮፒ ያደረግናቸውን ፋይሎች ሌላ ቦታ ሄደን ፔስት ለማድረግ ወይም ለማባዛት የሚያገለግለን የኮምፒውተር ሾርት ከት ኪዎች ነው። አምስተኛ ኮንትሮል ፕላስ ኤክስ። ይህኛው ከሌሎቹ የሚለየው አንድ ቦታ ላይ ሰሌክት ያደረግነውን ፋይል ከቦታው ላይ አጥፍቶ ከት አድርጎ ሙሉ በሙሉ ሌላ ቦታ ላይ እንድናስቀምጥ የሚረዳን የኮምፒውተር ሾርት ከት ኪ ነው። ስድስተኛ ኮንትሮል ፕላስ አልት ፕላስ ዴል። ይህ የኮምፒውተር ቁልፍ ከብዙዎቻችን ኮምፒውተሮች ላይ ካሉት እንደ ዊንዶ 7 ወይም እንደ ዊንዶ 8 አለያም ደግሞ ዊንዶ 10 እና 11 መክፈቻ ቦታዎች ሊለያይ ይችላል። በእርግጥም ግን የኮምፒውተራችንን ኮንትሮል ፕላስ አልት ፕላስ ዴልን ብንጫን በቀላሉ ታስክ ማናጀራችንን መክፈት እንችላለን። ይህ ታስክ ማናጀር የሚያገለግለን ኮምፒውተራችን ምን ያህል ፐርሰንት ፕሮሰሲንግ ዩኒቱን እየተጠቀመ ነው፣ ምን ያህል ፐርሰንት ደግሞ እየተጨናነቀ ነው፣ ወይም ደግሞ ምን ያህል ፐርሰንት ሶፍትዌሮች ቦታ ይዘውብናል የሚለውን ነገር ለማየት እንዲሁም አንዳንድ አልጠፉ ያሉ ሶፍትዌሮችን እዛ ላይ ገብተን ኢንድ ታስክ ለማድረግ የሚያገለግለን ታስክ ማናጀር ነው ማለት ነው። ስለዚህ ይህንን ታስክ ማናጀር ለመክፈት በቀላሉ ኮንትሮል ፕላስ አልት ፕላስ ዴልን ብንጫን ማብራት እንችላለን ወይም ማስጀመር እንችላለን ማለት ነው። ሰባተኛ አልት ፕላስ ኤፍ4። ይህኛው ከሌሎቹ ቀለል የሚለው የከፈትነው ፎልደር ሊሆን ይችላል አለያም ደግሞ ሶፍትዌር በቀላሉ ክሎዝ ለማድረግ ኮንትሮል ፕላስ ኤፍን መጫን ብቻ ይበቃል ማለት ነው። ስምንተኛ ኮንትሮል ፕላስ ኤፍ። ይህ ደግሞ ኮምፒውተራችን ላይ የሆነ ነገር ፈልገን ግን በቀላሉ መፈለጊያ ቦክሷን ለማብራት የሚያገለግለን ወይም ፋይንድ ለማድረግ የሚረዳን ነው ማለት ነው። ኮንትሮል ፕላስ ኤፍን ብንጫን ማንኛውም ነገር ፋይንድ ማድረግ እንችላለን ማለት ነው። ዘጠነኛ ኮንትሮል ፕላስ ኤች። ይህኛው እንደ ፋይንድ ሆኖ ከመጀመሪያው የሚሻለው ፋይንድ ኤንድ ሪፕሌስም ለማድረግ ያገለግለናል ማለት ነው። አስረኛ ላይ ኮንትሮል ፕላስ ኢን እናያለን። ይህ ደግሞ ሰርች ባራችንን ከፍተን ሰርች ያደረግናቸውን ፋይሎች በአጠቃላይ ሰሌክት ለማድረግ ኮንትሮል ፕላስ ኢን እንጫናለን ማለት ነው። 11ኛ ኮንትሮል ፕላስ ኤን። ይህኛው ሶፍትዌር ላይ ሊሆን ይችላል አለያም በብዛት የሚዘወተረው ብሮዘር ከፍተን አንዱ ብሮዘር ላይ ለምሳሌ ዩቲዩብ እየተጠቀምን ሌላ ዊንዶ መክፈት ከጨመርን ወይም ኒው ታብ መክፈት ከፈለግን ኮንትሮል ፕላስ ኤንን ብንጫን ኒው ቦክስ ወይም ኒው ዊንዶ ይከፍትልናል ማለት ነው።
12ኛ ኮንትሮል ፕላስ የማውዛችንን ተሽከርካሪ ወይም ስክሪኑ ላይ እንደምታዩት የማውዛችንን ስክሪው እያሽከረከርን ኮንትሮል ፕላስ የማውዛችንን ስክሪው በማሽከርከር ፎቶ ሊሆን ይችላል አለያም ፒዲኤፍ ወይም ሌሎች ነገሮችን ዙም አውት እና ዙም ኢን ወይም ለማስፋትና ለማቅረብ ያገለግለናል ማለት ነው። 13ኛ ዊን ፕላስ ኤል ይህኛው በቀላሉ ኮምፒውተራችንን ሎክ ስክሪን አድርገን ለመዝጋት እንጠቀመዋለን ማለት ነው። 14ኛ ዊን ፕላስ ዲ ይሄ ደግሞ የሆነ ነገር እየተጠቀምን አለያም ሶፍትዌሮችን አብርተን ዴስክቶፓችንን ማየት ብንፈልግ ሶፍትዌሩን ሳይዘጋ ሚኒማይዝ አድርጎ ዴስክቶፓችንን ሾው ያደርገናል ወይም ሾው ዴስክቶፕ ያደርግልናል ማለት ነው። 15ኛ እና የመጨረሻው ዊን ፕላስ አይ ነው። ብዙዎቹ ኮምፒውተሮቻቸው ላይ ሴቲንግን ለመክፈት በጣም ሲቸገሩ እናያለን። ስለሆነ ከዊንዶውስ 7 ጀምሮ እስከ 11 ባሉት ኮንትሮል ፕላስ አይን ብትጫኑ ሴቲንጋችሁን ይከፍትላችኋል ማለት ነው። ቪዲዮውን ከወደዳችሁ ሰብስክራይብ ማድረጋችሁን አትርሱ። የኔን ቻናሌ ሊንክ ዲስክሪፕሽን ላይ አስቀምጬላችኋለሁ። ሰብስክራይብ አድርጉ። ጤና ይስጥልኝ።